ስለ ነብዩ መሐመድ አስደንጋጭ ዜና በጣም ባለማችን ረቂቅ ትላልቅ የምንላቸው ሰዎች እንደምሉ ከሆነ ነብዩ መሐመድ በዚህ ሰዓት በህይወት ቢኖሩ የዓለምን ችግር በአንድ ሰከንድ ይፈታሉ ብሎ ያምናሉ። እኔም እንደማምነው ማለት ነው። ስንቶቻችን ነን ስለ ቁርአን የምናውቀው? ክርስቲያኖችን ነው የታየፈው። ቁርአናቸውን ብንመለከት ስለ ሀቅና ስለ ገነት ስለ እምነት ስለ እውነት ብቻ ነው ቁርአን የምናገረው ስለ ፍቅር። ተምገርማችሁ የነሱ ቁርአን ላይ ስለ ኢየሱስ ክርስቶስ ተጽፏል። የኛ ላይ ግን ስለ ነብዩ መሐመድ የተጻፈበት የለም። ነብዩ መሐመድ ስለ አላህ ብቻ ነበር ሲያወሩ የነበረው። ለምንድን ነው በእኛ መጽሐፍ ቅዱስ ስለ ነብዩ መሐመድ ያልተጻፈው? ይህ ነገር እኔ አልገባኝም። ኦር መጀመሪያ የነበሩ ደቀ መዝሙርቶችም እንደኛ ሃይማኖተኞች ነበሩ። አስረዱኝ። ምናልባት እኔ በሌላ ስም ከሆነም አስረዱኝ። ሰላም አለይኩም እንዴት ናችሁ? ትላንት የዚህ እህታችንን ቪዲዮ እዚው ቲክቶክ ላይ አይቼ ነበርና ኢክራም ትባለ ታቋታላችሁ። አንዳንድ ሀዲሶችን ያው ታቀርብ ነበር ከዚህ በፊት ባሏንም እናውቀው ነበር። አሁን ግን ያው አባረኝ ከቤት አስወጣኝ ብላ ስትናገር ነበር። በጣም ነው የገረመኝ። ከቅርብ ጊዜ ጀምሮ ሴቶች ላይ እየደረሰ ያለው በደል በጣም ይገርማል። አስረግዞ መጥፋት፣ ከወለደች በኋላ ማባረር፣ ህይወት እስከ ማጥፋት። እኔ ይመስለኛል አሁን እንደውም ሸይጣን ወንዶችን ሲያይ በቃ እኔም ብሎ ሸይጣን እኔም ብሎ አሳሳች ሁሉ የሚለን ይመስለኛል እንዴ። ስራችን እኮ ሸይጣን ሁሉ ያስቀናል። ምንድን ነው እንደዚህ መጨካከል? እስኪ ደግሞ ምስኪን በእናታችሁ ፎቶ ላይ እንደምታዩት 2021 ቀን 6 ስድስተኛ ወር ላይ አርግዣለሁ የስድስት ወር ገብቻለሁ ብላ እንዲህ በቃ ቪዲዮ እያሳየች ነበር። ልክ ፎቶ ላይ እንደምታዩት ደግሞ ቀኑና ዓመተ ምሕረት ስለሆነ ተናገርኩኝ። ባለቤቷን የመስሎቹ እንዳታስይዙ እናንተ እኮ አይታወቅም፣ ባሌ ናስይዙልኝ አለችው። ሰውዬው በፍቅር አራርጦ ካስያዘ በኋላ እሷ ተመለሳ በፖሊስ አራርጣ ተያይዘው። ስለ ነብዩ መሐመድ አስደንጋጭ ዜና በጣም ባለማችን ረቂቅ ትላል። شهد الانام بفضله حتى العدا والفضل بما شهدت به الاعداء ስለ ታላቅነታቸው ዓለም ሁሉ መሰከረ ጠላቶቻቸው እንኳን ሳይቀር። ታላቅነት ደግሞ ከወዳጅ ይልቅ ጠላት ሲመሰክር ነው። ጠላት ነው ስላንተ ታላቅነት ይመሰክራል። ይሄ ነብዩ አለይሂ ሰላቱ ወሰለም ሲፋ መገለጫቸው ባህሪያቸው ነው። ድሮም ዘንድሮም ለወደፊትም ማለት ነው። ሰላዋቱ ረቢ ወሰላሙ አለይሂ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውዴት ወንድሞች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ኢክራም ነኝ። ሁላችሁም ታውቁኛላችሁ ማለት ነው። አሁን ያለሁት አዲስ አበባ ነኝ። ይሄው ባሌ አስወጥቶ በር ዘግቶብኛል። ልጅ አስይዞ አስወጥቶ ዘግቶብኛል። አንድ ነገር ሳይሰጠኝ ንብረቴንም እቃዬንም ብሬንም ጥቅጥቅ አርጎ አስወጥቶ በር ጥሎኛል። እባካችሁ ተባበሩኝ ማለት ነው። ይሄ ሰውዬ እንዲያዝልኝ ዩቲዩበሮችም ሁላችሁም ተባበሩኝ ማለት ነው። ይሄው ባዶ እጄን አንድ ነገር ሳይሰጠኝ አስወጥቶ ጥሎኛል ማለት ነው። ከቤት ከና ልጁን አስወጥቶ የጣለኝ ማለት ነው። እባካችሁ ተባበሩኝ፣ ተባበሩኝ ላላህ ስትሉ ለፈጣሪያችሁ ስትሉ ተባበሩኝ። እባካችሁ ፎሎ አድርጉኝ የገሬ ልጆች። እኔ ድጋሚ ለማፍቀር ልቤ ተሰብሯል። ምክንያቱም በዚህ ዘመን የሚፈቀር ወንድም የለም። እንደገና እኔ ፎሎ የነቃጠሉብኝ ፈጣሪ ያቃጥላቸው። እኔ ከዘር ከሃይማኖት ከብሔር ምንም ነፃ ነኝ። ሰው ቢሰድበኝ አልሳደብም ወጥቼ። ግን ቲክቶክ የተቃጠለ ስንት ጠላት አለኝ፣ ስንት የሚወደኛል። የምትወዱኝ ከሆነ እንዲሁ ታርጋችሁ አሳድጉኝ፣ 1000 እንኳን አስገቡኝ። የእውነት በጣም ነው ያስጠላኝ ህይወት። እንዴት ሆኜ እንዳመጣው ታይታችኋል። ከሞት ተርፌ ክሎሬክስ ጠጥቼ ዛሬ ራሱ ልጠጣ ብዬ ነው ገዝቼ። በቃ ለምን አልኩኝ። ደግሞ ያሳድጉልኛል፣ ይወዱኛል የቲክቶክ ቤተሰቦቼ ብዬ ነው። እባካችሁ አሳድጉልኝ። የእውነት ከፋኝ። ቲክቶኬን አጥቼ መኖር አልችልም። እኔ ቲክቶኬ ለእኔ ጓደኛዬ ነው፣ ሁሉ ነገሬ ነው፣ መጽናኛዬ ነው። የተሰደብኩበት፣ ዱርዬ የተባልኩበት፣ እብድ የተባልኩበት እኔ ቲክቶክ አጥቼ እንዴት ነው የምኖረው? ጋይስ እብድ ተብዬ ስንት ሰው ሰድቦኝ፣ ስንት ሰው ሞልጮኝ፣ ስንት ሰው አጥቦኝ ማለት ነው። እና ለዚህ ፎሎ አስደርጉኝ፣ ፎሎ ለምኑልኝ። በአንድ ቀን ጠቆርኩኝ። 4 ቀኔ ነው ሊብስ አልገባ። እኔ ሞቴ ነው፣ በቃ ሞቴ ነው። ሞቴን ሞቴ አድርገው ዲዩት አርጋጅ ውስጥ ያሳድጉ። ይህ ፎሎ አሳድጉልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦች? ሰላም ናችሁ ወይ? ውድ ሀገሬ ልጆች ከኔ ጋር አልሐምዱሊላሂ ረቢል ዓለሚን በጣም ሰላም ነኝ።
ያው ኢንሻአላህ ሁላችሁም እንዳያችሁት ነው አንዳንድ ቪዲዮዎች እያስገባሁ ነበረ። እንደው አላህ ሱብሃነ ወተዓላ ሁላችንንም ይድረስልን። የምር በዚያ አጋጣሚ እኛ ኢትዮጵያውያኖች ምን ነካን? የምር ሁላችንም እኔ በዚህ አጋጣሚ የምነካችሁ ወንዶች ለማለት ፈልጋለሁ፣ ሀቂቀተን ማለት ነው። ችግራችሁ ምንድን ነው ግን? ይሄ እንዳለ ሆኖ እኛ ሴቶች ሰረ የት ነው እያለ ነው? ወዴት ነው እየሄድን ያለ ነው? የምር ሁላችንም ተስፋ ቆርጠናል ማለት ይቻላል ማለት ነው። ለምን ይሄ በምናየው ነገር ኢንሻላህ አላህ ስብሃነ ወተዓላ ከእንደዚህ አይነት ነገር ይጠብቀን። በዚህ አጋጣሚ ያ ጀማተል ኸይር እባካችሁ እንዲሁ ያረብ ነገሮችን ቶሎ እንደዚህ አይነት ቦታ ላይ አንግባ፣ እናስተውል እስኪ። እንደው ሁል ጊዜ እንደዚህ አይነት ትናንትና ላይ ብዙ ብዙ ችግሮች ታይቶ ነበር ማለት ነው። በአረቦች ስንተቶቻችን እየተሰቃዩ እየተገደሉ ህይወታቸውም ያለፈ ብዙ ነገር አለ። የዛሬውን ደግሞ ከፋ። የምር ነው የምላችሁ፣ እንደምታዩት ታይታችሁት ከሆነ እንግዲህ አዲስ አበባ ላይ ትላንትና ቁርአን ሲቀሩ ሀዲስ ሲያወሩ የምር ግጥም ሁላ ሲገጥሙ ነበር። እና እንደዚህ አይነት ሰዎች ዛሬ ላይ እንደዚህ ሆኖ መታየት የምር ያሳፍራል በጣም። አላህ ይዘንልን። እንዲሁም ደግሞ እንግዲህ እርጉዟን ማየታችኋል። ወላሂ ሀቂቀተን በጣም ጊዜው ከፍቷል። እንዳለውም ወንድማችን እንደው እኔ ቀኑን ስለተናገርኩ ባሏ መስያችሁ እንዳለ ይሄ ነገር አሳቀኝ። እውነት ነው በአሁኑ ሰዓት የምር ብዙዎቻችን እንደው ያረብ ከአቅል እንሆን እስቲ እንደው አቅል የለንም ማለት ይቻላል። ለምን በጣም እኔ ወላሂ ይሆናላል ፈርቻለሁ፣ እንደ ራሴ ማለት ነው። የምር የሆነ ብቻ ሲባል እኔ ራስ ስራ ራሱ መጥቼ ማለት ነው ሴትዮዋ ጋር ወይም ሰዎቹ ጋር ምናምን፣ ኧረ ወይ ጉድ ይሆናል አይደለ? ተፈራርተን መኖር ጀምረናል። እና አላህ እንደው ከእንደዚህ አይነት ነገር ይሰውረን እባካችሁ። ራሳችሁን ጠብቁ የምር ሴቶች፣ የምታገቡትን ወንድ ምረጡ። አንዳንዴ ደግሞ እንደዚህ አይነት ችግር ሲፈጠር የምር አላህ ስብሩንና ትዕግስቱን ይስጠን ለሁላችንም። በቦታ ሁኖ ሲታይ በጣም ከባድ ሊሆን ይችላል፣ ደግሞም ነው እና በመጨረሻ ፈቲን ነው እንዳያቸዋል። እንግዲህ ድሮ ዩቲዩበር ነበረች፣ ቲክቶክ ላይ በጣም ረጅም ጊዜ ትታወቃለች። ከዚህ በፊት ብዙ በጣም የምትወደው ሰው ነበረ ከሱ ጋር ምናምን ክሎሮክስ፣ በሱ ምክንያት ክሎሮክስ እንደጠጣች እና ብዙ መከራ ችግር እንደደረሰባት ይታወቃል። ከዛም በኋላ ሌሎችም እንደዚህ እንፈልግሻለን እያሉ ሲያታልሏት እንደነበር ነው እና በመጨረሻም ሱብሃነላህ፣ መቼም አላህ ሱብሃነ ወተዓላ ዱንያ ወይም ደግሞ እኛ ስንኖር የሆነ ቀደር አለ ምንኖረው ለእኛ ውድ ነገር ሆኖ ግን ቦታ ያልሰጠ ነው እና ከረጅም ጊዜ በኋላ በጣም የምትወዳት እናት እና ቆንጆ እናት ነበረቻት። እውነት ለመናገር እናቷም ወደ አሄራ ሄደች እና እናቷ ወደ አሄራ ስትሄድ በጣም ነበር እኔ ወላሂ ያዘንኩት። እንዲሁ ሁሉም ይቅር። ለምን አንዳንዴ እናቶች መጽናኛ ናቸው። እናቶች ለሁላችንም አላህ ይጠብቅልን ያሎችን የሞቶችን አላህ ይርሃማቸው። ግን ይችል በጣም ብዙ ሙሲባና ችግር ነበር የወረደባት እና ዛሬ ላይ ደግሞ ያው ያላት አማራጭ ሁሉን ነገር ትታ ቲክቶክ ላይ መጽናኛዋና የእሷ እንትን ነበር እና ይኸው ቲክቶኳም ተዘጋባ። ቲክቶክ የተዘጋ ብላ ደግሞ ክሎሮክስ ስለጠጣ ነው እያለች ነው። በዚህ አጋጣሚ ምንላችሁ ፈልጌ ነው እኔ የምለው ነገር ሴቶች፣ የውድ ሀገሬ ልጆች፣ ተስፋ አንቁረጥ፣ ተስፋ አንቁረጥ። የሰው ልጅ ተስፋ ይኖረን፣ የሰው ልጅ በተስፋ መኖር አለበት። የምር ነው የምላችሁ ይሆናል አይደል? እንሻአላህ ህይወት ይቀጥላል። ህይወት ወደፊት፣ ህይወት እንደዚህ እንደዚህ ብላችሁ ራሳችሁን እንትን በሉት። የምር አሁን ይች ልጅ አይታችኋላ፣ በሁሉም ነገር ተስፋ ቆርጣ አስባችኋል። እንግዲህ ለፎሎ ወይም ለሰብስክራይብ እንደዚህ ማድረጓ በቃ የአላህ ተስፋ አላህ ላይ ያላት ተስፋ በጣም ተሟጧል ማለት ይቻላል። እና ከእንደዚህ አይነት ነገር አላህ ሱብሃነሁ ወተዓላ ይሰውረን ተስፋ ከማጣት። አላህ እኮ ብዙ ህይወትን ይቀይራል። አይታችሁ ተሆነ ብዙ ሰዎች ህይወታቸው ይቀየራል። ዛሬ ላይ ግን ሁላችንም አለቃቃሽ ስለሆንና ይሆናል አይደለ? በቃ ነገሮችን የምናየው ሁሉ በምንሰማውም በምናረገውም። ድሮ እኮ የምር ነው የምላችሁ እስከ 2 ዓመት ደቡብ ድረስ እኮ ቤተሰቦቻቸውን የማያናገሩ ሰዎች ነበሩ። ይሄን እናውቃለን። ዛሬ ላይ ግን በቃ ስልካችን በእጃችን፣ ዋይፋያችን በእጃችን ሆነ ኢንፎርሜሽን ትየትም እናመጣለን።
በፎቶ ያየነው ጥሩ ሰው ይመስለንና ከሱ ጋር የህይወት ወይም ደግሞ የሆነ ነገር እንጀምራለን ሳይታሰብ ደግሞ አላህ ሱብሃነሁ ወተዓላ ያው እንግዲህ ይሄ ሐራም ይባል ነገር ከባድ ነውና እንደዚህ አይነት ክስተት ይመጣል ያኔ በቃ ያለን አማራጭ ተስፋ መቁረጥ ነው እና እንደዚህ አይነት ነገር አባካችሁ እንደው ውድ ሀገሬ ልጆች ኢንሻአላህ ለሁላችንም ምክርና ሻወር ከራስ ይጀምራል በርግጥ እኔም እናንተ እንደዚህ ስመክር ንጹህኛ ወይም ጥሩኛ አይደለም ግን እንደው እንረዳዳ የምር ነው ማለትችሁ እንተጋገዝ ማለት አንዱ ላንዱ ከጎኑ አብሽር ታላላው ወይም ደግሞ ተስፋ ካልሰጠ አሁን እችን ጃሳ አስባሽታል ለላ የሆነቴ ነው በጣም ያሳዘነችኝና ነገሮች በርግጥ እናታ ከመሞታ በፊት ብዙ ችግር ሙሲባዎች አሳልፋለች በተለይ ደግሞ አይታችሁ ተሆነ ብዙ ግን ከዛም በላይ ግን ዛሬ ላይ ያለችበት ህይወት በጣም ከባድ ነው እንግዲህ ፎሎ የቻናል የተዘጋ ወይም ደግሞ ቻናሏ ሳይሆን ቲክቶክዋ ነው ቲክቶክ ደግሞ ቦር እናንተ ፊንትን ተሆናችሁ የሚመጣ ነገር ነው በጣም ቀላል ነው ፎሎ እና ግን አያችሁ ቲክቶክ የተዘጋብ ይብላ ክሎሮክስ ለጠጣ ነበር እያለች ነው እነዚህ ነው እንግዲህ የቀለደች የሚሆን ለምን እንደምታለቅስ ባላቀም ዛሬ ነው ያየኋት አላኩል ይላል ከእንደዚህ አይነት ነገር ተስፋ ከመቁረጥ እባካችሁ ራሳችሁን ጠብቁ የምሬ ነው ማለትችሁ ራሳችሁን ጠብቁ ለራሳችሁ ነው ራሳችሁን ተንከባከቡ መስራት ካለባችሁ ስሩ መኖር ካለባችሁ ኑሩ መሄድ ካለባችሁ ሂዱ የምሬ ነው ማለትችሁ ማለት እንደዚህ አንዳንዴ ችግር ላይ ስትሆኑ በጣም ቶሎ ብላችሁ የሆነ ተስፋ መቁረጥ ላይ ስሜታዊ መሆን ላይ መጥፎ ቦታ ላይ አንቀመጥ እና ኢንሻአላህ ሁላችንም ከእንደዚህ አይነት ነገር ይሰውረን ይጠብቀን ነገሮችን የምናስተናትልና የምናስተውል አላህ ያድርገን እንግዲህ ይሄን ያህል ኮሮ ይበቃኛል አፉ በሉኝ ቻናሌን ደግሞ ዩቲዩብን እስቲ ሰብስክራይብ አድርጉኝ ላይክ አድርጉኝ ሼርም አድርጉት ኢንሻአላህ ሁላችሁንም ያሰባችሁትን አላህ ያሳካላችሁ ሰላም አለይኩም ወራህመቱላሂ ወበረካቱ